ክፉን አታድርጉ ማለት ምንም አይደለም። ጥሩ ሰው መለያው በጎ ስለሰራ አይደለም ፈጽሞ በጎ ሰው እገሌ ደግ ሰው እውነትንም ጥሩ ሰው ሊሰኝ የሚበቃ መልካም ስራ ሰርቶ ክፋት ከመፈጸም መቆጠብ ሲችል Thank you.
ሆኖብኝ ንግዲ ምንደይ ገኝ ሰማሽ ወይ ከዛመድ ባኩኝ መራለት ነው ጠላሸኝ Thank you.
Baro kibin shayye, mraven bekaneya
የቆላ አደጋውን ሸጋፈራ ጎጆ ከይኔ ሸሽጎሻል አንቺን የኔ ጎጆ ጠይም ኢትዮጵያዊት አባሽ ወንዘብዙ አንቺን አዳኝ ልቤ መቼ ከታል ጓዞ ጠይም ኢትዮጵያዊት አባሽ ወንዘብዙ አንቺን አዳኝ ልቤ መቼ ከታል ጓዞ ጠይም ኢትዮጵያዊት አባሽ ወንዘብዙ አንቺን አዳኝ ልቤ መቼ ከታል ጓዞ Africa, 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 Afric
ሳሎንማ አቤት አቤት ልቀዋለሁ። መቼም ሙክት ይዞ ነው የሚመጣው። ወይ ሙክት ሶት አብሶ ላትበልጠው ይስቴንም ልኪያታለሁ። እሷ መቼም አታሳፍረኝም። አንድ ገሮይና ይዛ ከጨች ነው ታዲያ ሁለቱም ይገዙ አይደለም ይሄ። አቤት አቤት ይስቴ ታዲያ አታሳፍረኝም። ሁለት ጅጅም የተላኳት ስድስት እንጀራ ይዛ ትመጣል። በጣም እዴ እንዴት ነው እንዴት ነው አማ ሆይ አቤት አቤት አግን ምናምን ሆን አጥሩ ፋዘር እኔ ብዙ ቤት ሰርቄያለሁ። እንደ ዛሬ አይነት አጋጥሞኝ አያውቅም። እንዴት ያለ ነው? አራት ግንብ ታውቃለህ? ወደ ላይ አራት ግንብ አስረዝመው እንዴ ታዲያ አቤት ግባታቸው ወይ ወይ ሰው ምን አለ አጠርብ ያደረጉ ወርቅ የሚቀንሳሉ ወይ ነቱም የወቁትን ብነግርህ መቼም ይገርማል። ተጠጋውና ሳይ በጣም ትልቅ ነው ግንቡ። ታዲያ ልመለስ ነው እንዴ? አንተ ልጅ ሰይ የአባቱ ልጅ ሱፐርማን ታቋል። ይሄ ጎረቤታችን ያለ ባህላዊ ፊልም አክተር ነው እንዴ? ምንድን ነው አፋበርግም? ልክ እንደ ሱፐርማን ወደ ላይ ያልኩና ግንቡ አናት ላይ ቀጥ እየቆመ ሰይ ቀጥ እየቆመ አያለው። ቢኖነሽ ምን እንዳለሽ የቀረ ጠርሙስ አይደለም በብሮ ወና ታረክ ግባታቸው። ወይኔ ወይኔ ባታይ ገባቶ ወይ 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 ባላቀቶ። ከዛ በኋላ እንዴ እኔ ያንተ ልጅ ዘሬ እኮ አይጠፋም። ላዩ ላይ ቁርበት አይነጠፍ ጌታ አባካ ማለት ወይ ጋሩ ሌባ አይጠየቅም። ቀጥል። ከዛ በኋላ ሁለት ዞር ሰራውና ግቢ ውስጥ ቀጥ ብዬ ቆምኩኝ። አያለው ጥግ ጋር ጥቁ ውሻ ሾኮ ይኖሮ ሊጮ ሲል ጥቅስ ሳረገብ እንድ ብሎ አስቀየሰ። አንተ ስቀምሰው ዝም አለ። ሴት ነች ወንድ መሰል? እሺ ከዛ በኋላ በግራ በኩል ደግሞ ያለ አሉ ታሶ ይንጎ ማለናል። አቤት አቤት ይንጎ ማለናል። በቃ ምንድነው ከዛ በኋላ ልጄ ምን የሚለው ቀስ ብዬ ተጠጋውና አሁን ጥፍር አድርጌ ወደ ደረት ያጠጋውና የሮኩት ሩጫ የሮኩት ሩጫ አጠገቡ ደግሞ ባለቤት ይ ባለቤት ያላየኝ ጅብና ዙሮ ጥርሱን ይፍቅ ነበር። አፈሪ ብላል ይባላ አፈሮ። እሺ ኋላ መጣ። ያው አፈሪዋል። አቤት አቤት ኮሽ ይባርክ ይባርክ። አይሞቱም ዶ በመረቡ ጥቃታል። መቼ ሙክት ነው ስሙ ሻሾ ብዋል። ሻሾ ሻሾ አረ ሻሾ የታል? ያው ሁሉ በሰራው እዛ ጋር ቆቅማው አፈር አባት ያስበላ አፈር አባት ሰማይ ሰማያት ጠቅሽ የተመለሱ አልገ እንደዚህ ቅምቅላ ቀጠቃት ጎሮ ነው እንዴት ጎሮ ማለት እጅ ልብ ብለው ታያት በአባቷ ጉጉት በእናቷ የለሊት ወፍት። አረ ተው አረ ተው አንተ ልጅ ተው። ምክሬም የላለ አታስቀረ። ስማ መርካቶ ወስጄ አስጠናው ልጅ ነው። ስማ እኔ ሌላ ነገር መርጠላ እንደ ጎረቤቶቻችን ታዲያ ወሰረቅልኝ አልኩኝ። ሆን አላት ካቻማል ወጣኝ አላት እኔና ፋቱ አልኩዎች በሬ አረሱ የሚቅርበት ምን አለ ሲሆን ደህና ዞሮ እንኳን ይዘሩት መጣ አላየም። ጎረቤታችን ላቱን እያማካይዞት የገባው ሙክት ታዲያ ስታሱ ይለን ይታሰራ ይታሰር ሰው ሆኑ እንጂ በጉር ማነቀው ይሆንም አንተ እጅ ለስም ነው የሚበረታው።
ምን አለ እንደ ሞረለቶቻችሁ ልጆች ደህና ነገር ሰጠስም ግን በራሎ ብታስር አላየህም ብሎት የገባው ሙክር አቤት አቤት ላቱ ብቻ ሳምንት ያገርመሃል። ታብሮም ገና ባለሙያ ሴት አግኝተው ጠው ነስንሳ ብታስቀምጠው ገናንተ ሰው በላይ ሆነ ትውልበታል። ግን አንተችም ጎሮ መሳይ ነገር ይዘህ ይመጣ አሁን እናትህ ገሮዬን አቅር የዛ ስትመጣ በምንድን ነው የሚሰሩ ጎሮ በቅቤ ቅቤ በጎሮ አንተው ታውቋል። Woo-hoo!
በር ይፋፋል። ተኝ ተኝ ተኝና አምስት አመት ነው ምተኛ ወረባት ይለ ታይኝ አሁን አተማመናት አተማመናታልሻለሁ። አንቺም ግን ቁጭ ብለሽ ማጣሰት ነው በስርዓቷ ቃልኪ አተማመናታልሽ ቶሎ በይ። Thank you.